አምላኬ አምላኬ እያልኩ ሁሌ እጠራሃለሁ። እኔ ደካማና ኃጢአተኛ ልጅ ወድቄያለሁ። የዓለም ፈተና እጅግ ጸንቶብኛል። ለሥጋዬ ሩጫ ብርታቴን ነስቶኛል። ነፍሴን ዘነጋዋት ረሳዋት ከቶ፣ አንተ ካላገዝከው ማንም ምን ያመጣል ሩጦ። ኃጢአትን ለመሸሽ እጅጉን አልቻልኩም። ልቤ ተከርችሞ ደጋግ ነገሮች ለኔ አይታዩ። ቁጭ ብዬ አሰብኩኝ በአባቴ ቤት ሳለሁ፣ ሐሳቤን ሞግቼ ያማንነቴ የት ሄደህ እላለሁ። የቅዳሴው ዜማ የዕጣኑ መዓዛ በለጋ ዕድሜዬ ልቤን እንዳልገዛ፣ አሁን የት ሄዶ ነው የጠፋብኝ ከቶ፣ ያገኘኝ ንገሩት ከሄደበት መጥቶ። ለሥጋዬ ስሮጥ ነፍሴን ረስቼ፣ ጠላት እንዲገዛኝ መንገዱን ከፍቼ፣ ሐሳቤ በሙሉ ከገንዘብ ጋር ብቻ። ታዲያ ምኑን ኖርኩት እንዲማደክሜ፣ በገዛ ችግሬ ብርታቴን አክትሜ። አንተ ተነስና ሂድ ወደ ሥራ፣ ጸሎት በኋላ ይደርሳል ምን አለ የሚያስፈራ እያለ እየነገረ እጅግ አራራቀኝ። በቁሜ እንደገደለኝ አሁን ይታወቀኝ። የጥንቱ ትዝ አለኝ ከሩቅ ሰማው ድምፁ፣ አውቃለሁ በደንብ አጽናኝ መንፈሱን። ዛሬ ወዝኛለሁ ልመለስ ከቤቴ፣ ቤተ ክርስቲያንን ናፈኳት እናቴ። የድንግል ማርያም ልጅ አልፋና ኦሜጋ፣ የነገሩትን ሁሉ አንድም አይዘነጋ። ቸር ደግ ነው በጣም እንደ ሰው አይደለም፣ እኔን ይቅር ለማለት ሰበብ አይፈልግም። ታዲያ እንመለስና እንለምነው እርሱን፣ ንስሐ እንግባና እንውረስ መንግሥቱን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።